ኢትዮጵያ ከሶማሌላንድ ጋር በተፈራረመችው ስምምነት የሚጎዳ ሀገርም ሆነ የተጣሰ ህግ አለመኖሩን የመንግስት ኮሚኒኬሽን አገልግሎት አስታወቀ ስምምነቱ ሶማሌላንድን ከኢትዮጵያ አየር መንገድ ከሊዙ የሚታሰብ ድርሻ እንዲኖራት የሚያስችል መሆኑንም ገልጿል በሶማሌላንድ ፕሬዚዳንት ሙሴ አብዲ የተመራ ልዑክ ዛሬ ጅጅጋ ከተማ ገብቷል ልዑኩ በንግድ በድንበር አካባቢ ባለው የጸጥታ ጉዳይ ላይ ከክልሉ ከፍተኛ ባለስልጣናት ጋር እንደሚመክር ተገልጿል የፌዴራልና የክልል መንግስታት ግንኙነት ሀገራዊ አንድነትን በመፍጠርና ብሔራዊ ስርአትን ከማጠናከር አንጻር ሊሆን እንደሚገባ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ለሚኖሩ ሁለተኛ ትውልድ ኢትዮጵያውያን ያቀረቡት ጥሪ የኢትዮጵያን ታሪክና ባህል ለማወቅ እድል የሚፈጥር መሆኑን የህዝብ ተወካዮች ምክር ቤት አባል መሐመድ አልአሩሲ ገለጹ በአማራ ክልል የሚከበሩ በዓላትን ምክንያት በማድረግ ወደ ተለያዩ የክልሉ ከተሞች አዳዲስና ተጨማሪ በረራዎች መጀመራቸውን የክልሉ ባህልና ቱሪዝም ቢሮ ገለጸ